ስትመለስ እኔ ጋር ነው። ኖ ኖ ኖ ኖ ችግር የለም እኔ ከፍላለሁ። እንዴ ምን ማለት እኮ አይደለም እንዴ እንዳልኩ። እሺ እሺ፣ የሚሆን በረከት ከእግዚአብሔር ዘንድ ተለቀቀላቸው። በዛ 3 አመት ተኩል አንድ ቀን ሳይቸገሩ ሴትዮቷና ልጅየው ሳይራቡ ህዝብ እየተራበ፣ እነሱ ግን ከእግዚአብሔር በረከት የተነሳ ቤታቸው ሙሉ ሆነ። ያንን የረሃብ ዘመን አለፉት የሚል ስም ከሰብቼ መጥቼ ያለችኝን አንዲት እንጀራ ከልጄና ከኔ አሁን ትንሽ መስመርሽ ነው የምትከለሰው። ግራ ገብቷችሁ ሰው ግራ የምታጋቡት ምን ሆናችሁ ነው? ተበደልን ብለን ነው። ምን የመሰለ ስም ያለኝ ሴት እኮ ነው። አለምነሽ አስማማው በለጠ